ሰላም ሰላም ተመልካቾቻችን እንደምን ሰምታችኋል? ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ መጥተናል። የዛሬው ቪዲዮአችን እንግዲህ ትኩረት የሚያደርገው ስለ ሃይፐርቴንሽን ወይም ደግሞ ደም ግፊት ስለምንለው ነገር ይሆናል የምንነጋገረው። ደም ግፊት በምን ይከሰታል? ምን አይነት ሪስክ ፋክተሮች አሉት? እንዴት ኮንትሮል ማድረግ አለብን? የሚለውን ነገር በቪዲዮ ላይ አብረን የምንዳስስ ይሆናል። ከፕሮግራማችን ጋር አብራችን ቆዩ። ደም ግፊት ወይም ደግሞ ሃይፐርቴንሽን የምንለው ነገር እንግዲህ የብለድ ፕሬሸራችን መጨመር ነው። ብዙዎቻችን ደም ብዛት ከሚለው ጋር እናምታተዋለን። የደም መብዛት አይደለም ወይም የመጠን ለውጥ አይደለም፣ ነገር ግን የፕሬሸር ወይም ደግሞ የግፊቱ መጨመር ነው። ኖርማሊ አንድ ሰው ጤነኛ የምንለው ሰው ከ120/80 በታች የሆነ ወይም ደግሞ 120/80 የሆነ የደም ግፊት መጠን አለው። ወይም ደግሞ ግፊቱ ፕሬሸራችን 120/80 ነው ሞስትሊ፣ ወይም ከዛ በታች ነው የሚሆነው። ግን ከ120/129 ሲሆን የላይኛው ኤሌቬትድ እንለዋለን ወይም ደግሞ ከፍ ያለ ነው ተብሎ ይባላል። ነገር ግን ደም ግፊት ነው ተብሎ ላይክ ሃይፐርቴንሽን፣ ይሄ ሰው ሃይፐርቴንሽን አለበት ለመባል ከ130/140 የላይኛው እና የታችኛው ደግሞ ከ180/189 ከሆነ ያ ሰው ደም ግፊት አለበት እንላለን ማለት ነው። ክላሲፊኬሽኖች አሉት እዚህ ላይ ቴብሉ ላይ እንደምታዩት ስቴጅ አለው። ስቴጅ ታይፕ 1 ወይም ደግሞ ፕሪ ሃይፐርቴንሽን የሚባለው አለ። ታይፕ 2 ሃይፐርቴንሽን አለ እና ደግሞ ኢመርጀንሲ የምንለው አለ። ከ140 በላይ ከሆነ ላይክ 180 ከደረሰ የላይኛው ኢመርጀንሲ ነው የሚባለው። ይሄ ኢመርጀንሲ ሃይፐርቴንሽን ነው ማለት ነው። የስረኛው 120 የላይኛው 180 ከሆነ ያ ሰው ወዲያውኑ ሆስፒታል ገብቶ መድኃኒቶችን መውሰድ አለበት። በጣም ከፍ ያለ ነው ማለት ነው። ነገር ግን እነዚህን ቁጥሮች በመጀመሪያው ዙር ብቻ አንድ ሰው ሆስፒታል ላይ ታይቶ የመጀመሪያው የደም ግፊቱ ለምሳሌ እኔ አንድ በሽተኛ ቢኖረኝ እና ያ ሰው ልክ መጀመሪያ እንደመጣ ብለድ ፕሬሸሩን በመለካበት ሰዓት 140 ቢሆን ያ ሰው ዳይሬክትሊ ሃይፐርቴንሽን በሽተኛ ነው ተብሎ የሃይፐርቴንሲቭ ድራግ መጀመር የለበትም። ምክንያቱም የተለያዩ ፋክተሮች አሉ ደማችንን ከፍ እንዲል ፕሬሸሩ የደማችን ፕሬሸር ከፍ እንዲል ሊያደርጉ የሚችሉ የተለያዩ ምክንያቶች አሉ። ከዛ ውስጥ አንዱ የሚጠቀሰው እንግዲህ ዋይት ኮት ሃይፐርቴንሽን ይባላል። አንድ ሰው ልክ ሆስፒታል ሲገባ ዶክተሮቹን ሳይ ኢንቫይሮንመንቱን ሳይ መደናገጥ፣ ምን ይኖርብኝ ይሆን ምናምን ብሎ የማሰብ እና የመደናገጥ ነገር ደማችን ፕሬሸሩ እንዲጨምር በማድረግ አንድ ሰው ኖርማሊ ደም ግፊት በሽተኛ ላይሆን ይችላል። ነገር ግን ፕሬሸሩን ስለሚጨምር መለኪያው ላይ የምናየው እንግዲህ ንባቡ ላይ ስናይ ከ120 በላይ ሊሆንብን ይችላል ማለት ነው። ነገር ግን ለዛ ይህንን ሁሉ እንትኖችን ለማስወገድ ቡና ጠጥቶ ሊሆን ይችላል የመጣው ያ ሰው፣ መጠጥ ጠጥቶ ሊሆን ይችላል፣ ሻይ ጠጥቶ ሊሆን ይችላል። ስለዚህ እነዚህ ነገሮች ማተር ስለሚያደርጉ ቢያንስ አንድ ሰው 3 ጊዜ መለካት አለበት። 3 ጊዜ በተለያየ በ3 ጊዜ የሆስፒታል ቪዚት ይሄ የሚመጣልን የደም ግፊት ነምበር ከ140 በላይ ከሆነ ወይም ደግሞ ከ130 በላይ ከሆነ ያ ሰው የሃይፐርቴንሽን በሽተኛ ስለሆነ መድኃኒቶችና የምግብ ማስተካከል ያለባቸውን የምግብ ነገሮች እንዲስተካከል ከሆስፒታል ይነገረዋል ማለት ነው። ስለዛ በመጀመሪያ ቪዚት ብቻ ለምሳሌ ዛሬ እኔ አንዴ ሄጄ ዶክተሯ የደም ግፊቴን አይታ አንቺ የደም ግፊት በሽተኛ ነሽ ተብዬ አንቲ ሃይፐርቴንሲቭ ድራግ ሊሰጠኝ አይገባም ማለት ነው። ግዴታ 3 ጊዜ መለካት አለብኝ ማለት ነው። ሌላው ደግሞ ኢመርጀንሲ ነው። አንድ ሰው ቅድም እንዳልኳቸው ኢመርጀንሲ ለማለት የላይኛው 180 የስረኛው ደግሞ 140 እና ከዛ በላይ ከሆነ ኢመርጀንሲ ነው፣ ወዲያው መድኃኒት መውሰድ አለበት ብያቸዋለሁ። እሱንም ቢሆን አንድ የለክተን ኢመርጀንሲ ማለት አንችልም። ቢያንስ በየሶስት ደቂቃ ኢንተርቫል 3 ጊዜ በተለያየ እጅ ላይ ለክተን አይተነው የማይለወጥ ከሆነና ተመሳሳይ ወይም ደግሞ ተቀራራቢ የሆነ ውጤት የሚመጣልን ከሆነ ያ ሰው ኢመርጀንሲ ነው ማለት ነው። ስለዛ ያንን ልኬት አይተን ያ ሰው ወደ ሆስፒታል ውስጥ ኢምፔሽንት ሆኖ የሚሰጠውን መድኃኒት መውሰድ አለበት ብለን ልንወስን እንችላለን ማለት ነው። ከዛ ባለፈ እንግዲህ እንዴት ነው ይሄ ደም ግፊት ሊከሰት የሚችለው የሚለው ነገር ነው ያለው። ደም ግፊት በምን እንደሚከሰት 90% የሚሆነው ምክንያቶች አይታወቁም። 10% የሚሆነው ግን አንደኛው ውፍረት፣ በጣም አላስፈላጊ የሆነ ውፍረት፣ እንደገና ደግሞ ከቤተሰብ ፋሚሊ ሂስትሪ ካለብን በቤተሰብ ውስጥ ሃይፐርቴንሽን በሽተኛ ከነበረ ያም ኢፌክት አለው። ሌላው ደግሞ ከፋሚሊ ሂስትሪ ባለፈ ደግሞ ሌላው ደግሞ ኮልስትሮን ወይም ደግሞ ሃይፐር ኮልስትሮሚያ የሚባል ነገር ካለን የኮልስትሮን መጠናችን ከፍተኛ ከሆነ በደማችን ውስጥ በሰውነታችን ውስጥ ያለው ኮልስትሮን መጠን ከፍተኛ ከሆነ ለሃይፐርቴንሽን በጣም ሪስክ ፋክተር ነን ማለት ነው።
ምናጨስ ከሆነ ማጨስም በጣም ትልቅ ሪስክ ፋክተር አለው። ማጨስ፣ መጠጣት፣ አልኮል መጠን አልኮል በብዛት የሚጠጣ ሰው የደም ግፊት ሊኖረው ይችላል ተብሎ ይገመታል ማለት ነው። እንደነገርኳችሁ 90% የሚሆነው ምክንያት ግን አይታወቅም። በብዛት ጥቁሮችን እንደሚያጠቃ ሳይንስ በሚያደርገው ጥናት ላይ ያሳያል። በብዛት ጥቁር ከነጭ ይልቅ ጥቁሮችን ያጠቃል። ላይክ ጥቁር ስላችሁ በከለር ሳይሆን አፍሪካ የሆነውን ፖፕሌሽን በብዛት የማጥቃት ካፓሲቲ ያለው ከነጮቹ ጋር በሚነጻጸርበት ጊዜ ዳታ። ከወንድና ከሴት በምናነጻጸርበት ሰዓት ደግሞ ወንዶች ከሴቶች ይልቅ በደም ግፊት የመያዝ መጠናቸው ከፍተኛ ነው። ነገር ግን ይሄ ላይክ የሚሰራው ሴቶች እስከ ሜኖፖዝ ከሚደርሱ ድረስ ነው፣ ወይንም ደግሞ ሴት ልጅ መውለድ የማትችልበት እድሜዋ ድረስ ከሚደርስ ድረስ ነው። ይህ ልክ ሲደርስ እና የወር አበባ ማየት ስታቆም ከወንዱ ጋር ተመሳሳይ የሆነ የደም ግፊት የመያዝ ቻንስ ይኖራታል ማለት ነው። እስከዛ ድረስ ግን ሴቶች የተወሰነ ቻንስ አላቸው፣ ያው ሆርሞናል ነገሮች ለውጥ ስለሚያመጡ ማለት ነው። ስለዚህ ይህንን ምን እንደሆነ ዳይሬክትሊ ደም ግፊት የምንለው ምን እንደሆነ እዚህ ጋር የምታሳዩት ምስሉ እንደምታዩት ከሆነ መጀመሪያ ላይ ያለው ምስል ላይ የደም ቧንቧችን በደንብ ስፔስ አለው ወይንም ደግሞ ክፍተት አለው። ስለዛ ደም እንደፈለገ ያልፋል፣ እንደፈለገ ይተላለፋል፣ እንደሚፈልገው መንገድ ይሄዳል። ምንም ይዘው ምንም አይነት ፕሬዠር የለም ማለት ነው። ነገር ግን ኮሌስትሮል በሚኖርበት ሰዓት ወይም ደግሞ ይሄ ሃይፐርቴንሽን ነገር ሲጀምር፣ ደም ግፊታችን በሚጀምርበት ሰዓት ግን እነዚህ የደም ቧንቧዎቻችን እየጠበቡ ይመጣሉ። የተለያየ ምክንያት የተለያየ ችግር ሊያስከስት ይችላል። ለምሳሌ አንድ ሰው በጣም ብዙ ጨው ከሆነ የሚጠቀመው፣ ጨው ደግሞ ሶዲየም የሚባል ንጥረ ነገር አለው። ሶዲየም እና ክሎራይድ ነው አይደለ? ሳልት ሶዲየም ክሎራይድ ነው፣ ሁለቱን ይዟል። ይሄ ሶዲየም ሰውነታችን በጣም ብዙ ሶዲየም በሚኖርበት ሰዓት ሁሉ ነገር እንግዲህ የኩላሊት ቪዲዮውን እንዳያችሁ ተስፋ አደርጋለሁ። ሁሉ ነገር የሚጠራው በኩላሊታችን ነው። ኩላሊታችን ደግሞ የሚሰራበት የራሱ የሆነ ሲስተሞች አሉት። ታዲያ እንግዲህ የሶዲየም መጠን በሰውነታችን ውስጥ በጣም በሚበዝ ጨምረበት ሰዓት፣ ለምሳሌ እኔ በጣም ብዙ ጨው ያለው ምግብ ከወሰድኩ በሰውነቴ ውስጥ የሚገኘው የሶዲየም መጠን ይጨምራል። ያ ሶዲየም ደግሞ በሚጨምርበት ሰዓት ሰውነታችን የተለያየ ሆርሞናል አጀስትመንት በማድረግ የልብ ምታችን እንዲጨምር እና ቶሎ ቶሎ ደም ወደ ልባችን እንዲሄድ የልብ ምታችን እንዲጨምር ያደርጋል። ያን ደግሞ የሚያደርገው በቂ ውሃ ስላለው ወይም ደግሞ በቂ ደም ስላለው ሳይሆን ያለውን ደም ለሁሉም ለማዳረስ በሚል መስሉን ወይም ደግሞ ይሄ የደም ቧንቧችንን ኮንስትሪክት ያደርገዋል፣ ያጨማድደዋል ማለት ነው። ስለዛ ደም በሚያልፍበት ሰዓት ግዴታ ፕሬሸር ሊኖረው ይገባል። በትንሽ ነገር ማለፍ ከባድ ነው አይደለ? ስለዛ ፎርስ ይፈልጋል ለማለፍ። ያ ደግሞ ፕሬሸራችንን ይጨምረዋል ማለት ነው። ሌላው ደግሞ ቅባት ያለው ነገር በብዛት የሚመገቡ ሰዎች ወይም ደግሞ በተፈጥሮ ሃይፐር ግላይሲሚያ ያለባቸው ሰዎች ላይ ኮሌስትሮል መጠናቸው በጣም ብዙ የሆነ ሰዎች ይሄ ኮሌስትሮል የምንለው ትራይግላይሰራይድ የምትባለዋ የቅባት ወይም የፋት አይነት ሰውነታችን ውስጥ የሚገኘው የፋት ኮንተንት የደም ቧንቧችን ዙሪያ ላይ ያሉ እንትኖች ላይ በመጣበቅ ቦታውን ያጣበብብናል ማለት ነው። ስለዚህ ያ ነገር ቦታ በሚጣበብበት ሰዓት ደም እንደ ልቡ ማለፍ አይችልም ማለት ነው። እስካሁን እንግዲህ ደም ስቲል ማለፍ ይችላል፣ ወርስ አይደለም፣ በጣም የተባባሰ አይደለም። ነገር ግን ይህን ሁሉ ነገር ሲጀምር እና ትንንሽ የሆኑ ሲምፕተሞች ላይ እኛ ደም ግፊት እንዳለብን ማወቅ አንችልም። ምክንያቱም ስቲል ደም ያልፋል ምናምን እኛ ማወቅ የምንችልበት ምክንያት አይኖርም ማለት ነው። ሌላው በጣም ከፍ እያለ በሚሄድበት ሰዓት ግን ያ የደም ግፊቱን እንዲጨምር ያደረጉት ነገሮች እነዚህ ፋት ነገሮች በሚሰበሰቡበት ሰዓት በደም ቧንቧችን አካባቢ የተለያዩ ማክሮፌጆች ኒትሮፊሎችን አትራክት ያደርጋሉ። እነዚህ እንግዲህ በሽታ በሚይዘን ሰዓት ምናምን የሚመጡ ነገሮች ናቸው። ይሄ ነገር በጣም በሚጨምርበት ሰዓት እና ይሄ የደም ቧንቧውን እጅግ በጣም በሚያጠቡበት ሰዓት ይሄን የኮሌክሽን ነው የሚሰበሰቡት እነዚህ ነገሮች በሙሉ ይሰባሰባሉ። በጣም በሚጨምርበት ሰዓት እንግዲህ የደም መስሉ ይሄ እንትናችን መቋቋም ስለሚያቀተው ዝግ የተሰበሰበውን ነገር ቲር ያደርጋል ወይም ደግሞ ያልፍና እንዲወጣ ያደርጋል። ብለዱ ያ ነው ብዙ ሰዎች አሁን ደም ግፊት ኖሯቸው በሚናደዱበት ሰዓት ኦር ደግሞ በሚበሳጩበት ሰዓት ኦር በጣም ደስ በሚላቸው ሰዓት የደማችን መጠን በጣም ደስ በሚለን ሰዓት ወይም በምንናደድ ሰዓት ልባችን ቶሎ ቶሎ ነው የምትመታው። ታዲያ እንግዲህ በኖርማል ሰዓት ልባችን ቶሎ ብትመታ እንኳን ይሄ ነገር ኢላስቲክ ስለሆነ የደም ቧንቧችን ተለጥጦ
ያው የጨመረውን ነገር ለማሳለፍ ይችላል። ነገር ግን አሁን ይሄ የደም ግፊት ያለባቸው ሰዎች ግን እንዳልኳችሁ የጠበበ ስለሆነና ኖርማል ስላልሆነ ስትራክቸሩ እንደፈለገ መለጠጥ አይችልም። ከቱም እዚህ ጋር ያልኳችሁ ነገሮች ኮላጅን ነው ኢላስቲክ አይደለም ያለው ነገር ኮላጅን ነገር ስለሆነ መለጠጥ አይችልም። ተጨማሪ ብላድ በሚመጣበት ሰዓት እነዚህ ሰዎች ደስ ብሏቸው ልባቸው በጣም በሚመታ ሰዓት ብዙ የሆነ ደም በሚያልፍበት ሰዓት ልክ ደሙ በሚያልፍበት ሰዓት ከአቅም በላይ የሆነ ደም ስለሆነ በዚህ ላይ ማለፍ ስለማይችል ለእነሱ ቲር ያደርገዋል። ስለዚህ ያ ምን ይፈጥራል? ደም ከደም ስር ውጭ ሆኖ እንዲፈስ ያደርጋል ማለት ነው። ያ ደግሞ ስትሮክ ይፈጥራል። ስለዚህ የደም ግፊት በሽተኞች በብዛት ስትሮክ የመያዝ አቅም አላቸው ማለት ነው። በተለይ ጭንቅላቶቻችን ላይ ያሉ የደም ስሮቻችን በጣም ቀጭኖች ናቸው እና እንደዚህ አይነት ብዙ ፕሬዠሮችን መቋቋም አይችሉም። ስለዚህ በደስታ በሀዘን ሰዓት እነዚህ ነገሮች ስትሮክ የመከሰት አቅማቸው በጣም ሀይ ነው። ከዛ ባለፈ ደግሞ ለልብ በሽታ በጣም የደም ግፊት በሽተኞች ለልብ በሽታ የመያዝ አቅማቸው በጣም ሀይ ነው። ከዛ ውስጥ ደግሞ አንደኛው ይሄ ኮሮናሪ ሀርት ዲዚዝ የምንለው ነው። በልባችን ላይ ያሉ ልባችንን ኒውትረንት ሰፕላይ የሚያደርጉ አርተሪዎች አሉ ወይም ደግሞ የደም ስሮች አሉ። ስለነዛ የደም ስሮችም ቅድም እንዳልኳችሁ ብዙም ወፍራም አይደሉም ወይም ደግሞ ትልልቅ አይደሉም፣ ኢላስቲክ የሚባሉ አይነት ደም ስሮች አይደሉም እና እነሱ በእነዚህ በኮሌስትሮል ወይም ደግሞ ይሄ በሃይፐርቴንሽን ምክንያት በሚከሰት ፕላግ ሲሞሉ ማለፍ አይችልም ደም። ስለዛ ልባችን ለራሷ የሚሆን ደም ማድረስ ያቀታታል ማለት ነው። ምስሉ ላይም እንደምታዩት እንግዲህ ደም ወደዛው ማለፍ ስለማይችል የራሳችን ልብ ደም ማግኘት ስለማይችል ትራባለች። ኦክሲጅን አታገኝም፣ ኒውትረንት አታገኝም። ስለዚህ ኒክሮታይዝድ ያደርጋል ወይም ደግሞ ራሱን ማብላት አይችልም ማለት ነው። ልባችን የሚያስፈልገውን ነገር ማግኘት አይችልም። ያ ማለት ደግሞ እንግዲህ ልባችን እየተራበ ነው። ስጋው ኖርማሊ ስጋን እንዴት ነው ውጪ ስታወጡት የመድረቅ ባህሪ ያለው ወይም ይጠቁራል። ስለዚ ልባችንም እንደዛ ነው የሚሆነው። ደም ካላገኘ በቂ ነገር ካላገኘ ይሞታል። ስለዚ ልባችን ላይ ያለውን መስል መሞት ይጀምራል። ልባችን ካልሰራ ሁልጊዜም ልብ ኮንትራክት ሪላክስ እያደረገ ነው አይደለ ደምን የሚረጨው። ባልሰራ ቁጥር አንዱ ፓርቱ ባልሰራ ቁጥር በስትክክል ሌላው ፓርት ብቻውን በስትክክል መስራት ስለማይችል የልብ ህመሞች መነሳት ይጀምራሉ። የተለያየ ልብ ህመም ይጀምራሉ። መነሻው ኮሮናሪ ሀርት ዲዚዝ ሊሆን ይችላል፣ ግን ማዮካርዳል ኢንፍራክቸር፣ አንጃይና የምንላቸው የተለያዩ አይነት የልብ ህመሞች ከዛ በኋላ ይህንን ተከትሎ አብረው ተያይዘው ይመጣሉ ማለት ነው። ስለዚህ የደም ግፊት በራሱ በጣም ከባድ የሆነ ህመም ላይ መስለን ይችላል ወይም በሽታ ላይ መስለን ይችላል። ነገር ግን አብሮ ይዟቸው የሚመጣው ነገሮች በጣም ከባድ ናቸው። ስለዚህ ይህንን ነገር ለመከላከል ምን ማድረግ አለብን? ዋናው ነገሮች ከመከሰታቸው በፊት መጠንቀቅ ነው ዋናው ነገር። ስለዚህ ምን ማድረግ አለብን? ማንኛውም ሰው በሚበላው ምግብ ላይ የጨው መጠኑን መቀነስ አለበት። ስፔሻሊ ደግሞ ከ40 ዓመት በላይ የሆኑ ሰዎች የደም ግፊት ቢኖራቸውም ባይኖራቸውም በሚበሉት ምግብ ላይ የጨው መጠን መቀነስ አለባቸው። ከዛ ባለፈ ደግሞ ደም ግፊት የተያዙ ሰዎች ራሳቸውን በሚያማቸው ሰዓት፣ ጉንፋን በሚይዛቸው ሰዓት የሚወሰዱ የተለያዩ ኦቨር ዘ ካውንተር የሚወሰዱ መድኃኒቶች አሉ። ልክ ፕሪስክሪፕሽን የማይጻፉባቸው የዶክተር ማዘዣ ሳያስፈልግ ፋርማሲ ሄደን የምንገዛቸው መድኃኒት መውሰድ የለባቸው። ምክንያቱም እነዛ መድኃኒቶች ምን ያህል ይሄ የሚወስዱትን የሃይፐርቴንሲቭ ድራግ ምን አይነት ኢፌክት እንዳለው ስለማያውቅ ያ መድኃኒት ለእነሱ ተብሎ የተዘጋጀ ላይሆን ስለሚችል በዶክተር ያልታዘዘ ስለሆነ ሁልጊዜም ከመውሰዳቸው በፊት ከቻሉ ሆስፒታል ታይተው ለየትኛውም አይነት ቀላል ነገር ቢሆን ሆስፒታል ታይተው ቢወስዱት፣ ካልሆነ ደግሞ ከመውሰዳቸው በፊት ለፋርማሲስቱ የደም ግፊት በሽተኛ ነኝ ይህ የምወስደው መድኃኒት ከደም ግፊት ከምወስደው መድኃኒት ጋር ይቃረናል ወይ ብለው ለፋርማሲስቱ ጠይቀው የሚቃረን ከሆነ ደግሞ ሌላ ለሚፈልጉትን አይነት መድኃኒት ሆኖ ግን ይሄንን ሳይቃረን መውሰድ የሚችሉትን መድኃኒት ጠይቀው መውሰድ እንጂ ማንኛውንም አይነት መድኃኒት ገዝተው ባይጠቀሙ። ከዛ ባለፈ ደግሞ በምንበላው ምግብ ላይ ቅባት ያለውን ነገር ማስወገድ ከቻልን መቀነስ፣ ካልሆነ ላይክ በተለይ ደግሞ ኮሌስትሮል መጠናችን ሀይ የሆኑ ሰዎች ኮሌስትሮል ያላቸውን ምግቦች ባንጠቀም፣ ቅባት የበዛበትን ምግብ በምግባችን ላይ ማስወገድ ብንችል የተሻለ ነው የሚሆነው ማለት ነው። ከዛ ባለፈ ደግሞ ራፌጅ ያላቸው ነገሮችን መብላት፣ ለምሳሌ አሁን እንደ ኦት በየቀኑ ብንበላ የደማችን ውስጥ ያለውን ኮሌስትሮል መጠን አጥቦ የማውጣት
እንትን አላቸው ባህሪ ስላላቸው ደማችንን ያጸዳልናል ማለት ነው። ስለዚህ አሁን አሁን ላይ በብዛት የሚደረጉ ሪሰርቾች ኦትስ መብላት፣ ኦትስ ብቻ ሳይሆን የተለያዩ ራፌጅ ያላቸው ነገሮች አሁን እኛ ጋር በጣም ብዙ አለ አይደለ? ደረቅ ቆሎ ነገሮች እንደዚህ አይነት ነገር መብላት፣ ገብስ እንደዚህ አይነት ነገር ራፌጅ ስላለው ራፌጁ እንዲያጸዳልን ስለሚያደርግ ኮሌስትሮልን የሚያጸዱ አይነት ምግቦችን በብዛት ብንወስድ የተሻለ ይሆናል። ምግባችን ላይ እንደሱ አይነት ነገሮችን መውሰድ፣ ውሃ አብዝቶ መጠጣት፣ ቡና፣ ሻይ የተለያየ ነገሮችን መቀነስ። በኑሯችን ላይ ቡና አብዝተን የምንጠቀም ከሆነ ቡና መቀነስ፣ ሻይ የምንጠቀም ከሆነ ሻይ መቀነስ፣ ኦር ደግሞ ሻይ በሚጠጡበት ሰዓት በጦስኝ መውሰድ። ሻይ በጦስኝ መውሰድ እሱም በጣም ትልቅ ጥቅም አለው የደም ግፊትን ለመቀነስ። ማንኛውም ጤነኛ ሰው ራሱ የደም ማነስ ከሌለበት በቀር ይህንን የጦስኝ ሻይ ቢወስድ የተሻለ ነው። ሀርብ ያላቸው ሻዮች በተለይ መውሰድ ለጤና በጣም ብዙ ጥቅም አለው። ከዛ ባለፈ ደግሞ አላስፈላጊ የሆነ ውፍረትን መቀነስ። ውፍረት የሌለብን ሰዎች ደግሞ ግዴታ ሰውነታችን እንቅስቃሴ ለማድረግ ወፍራም መሆን ስለማይጠበቅብን በሳምንት ቢያንስ 3 ጊዜ ማንኛውም ሰው ኤክሰርሳይዝ ማድረግ አለበት። አንደኛ አዳዲስ ሴሎች እንዲመረቱ ያደርጋል። ሰውነታችን ቆሻሻውን ኢዝሊ እንዲያጸዳ ያደርጋል። ማይንዳችን ሪላክስ ያደርጋል። ማግኘት ያለበትን ኒውትረንት ሁሉ ኢዝሊ ኒውትረንቶች ፍሎ እንዲያደርጉ በሰውነታችን ላይ ስለሚረዳ ማንኛውም ሰው በተቻለው መጠን ቢያንስ በቀን 20 ደቂቃ በሳምንት 3 ጊዜ ኤክሰርሳይዝ ማድረግ፣ ስፖርቶችን መስራት፣ የተለያዩ የትኛውም አይነት ስፖርት ቢሆን እንደሱ አይነት ስፖርቶችን በሳምንት 3 ጊዜ ቢያንስ ለ20 ደቂቃ መስራት አለብን ማለት ነው። ከዛ ባለፈ ከስፖርት ከመስራቱ ምግባችንን ከማስተካከላችን በዘለለ ደግሞ ማጨስ ወይም ደግሞ መጠጣት ማቆም አለብን። ማጨስ ኮምፕሊትሊ በጣም ብዙ ጉዳት አለውኝ፣ በተለይ ለሳምባ ካንሰር ይዳርጋል። ስለሱ ሌላ ጊዜ እናወራለን። ግን ማጨስ ከሳምባ ካንሰር ከመዳረጉም በላይ በጣም ለብዙ ነገር ሪስክ ፋክተር ነው። የሚያጨሱ ሰዎች ለብዙ ነገር የመጋለጥ አቅማቸው በጣም ከፍተኛ ነው። ከዛ ባለፈ መጠጥ የሚጠጡ ሰዎች የአሜሪካን ሄርት አሶሲዬሽን እንዳስቀመጠው ከሆነ አንድ ሰው ግዴታ መጠጣት አለብኝ ብሎ ካለ ቢያንስ ቢበዛ ከሁለት ኦትስ አይ ዶንት ኖ ላይክ ቢራ ከሆነ ለምሳሌ ከሁለት ቦትል ቢራ በላይ አለመጠጣት። የተለያዩ አይነት መጠጦች ከሆኑ ደግሞ እንደዛው ከሁለት ብርጭቆ በላይ አለመውሰድ ይላል። እሱ ለወንዶች ነው። ለሴቶች ደግሞ በግማሽ ይቀንሳል። እንደኔ ደግሞ ብችሉ ወንዶች ሆናችሁ ሴቶች መጠጥ መቀነስ ግዴታ፣ አስፈላጊ የሆኑ ኦኬዥኖች ሲኖሯችሁ ብቻ እነዚህን ሊሚቶች ተጠቅማችሁ አንድ ሊሆን ይችላል እንደዛ መጠቀም ትችላላችሁ። ነገር ግን አብዝቶ አልኮል መጠቀም ለጤና በጣም በጣም ብዙ ኮምፕሊኬሽን ስላለው ስፔሻሊ ደግሞ ለደም ግፊት ትልቅ ሪስክ ፋክተር ስለሆነ መጠጥ መጠጣት መቀነስ ወይንም ደግሞ ማቆም አለብን ማለት ነው። እነዚህን ሪስክ ፋክተሮች እንግዲህ አይተናል። ምን ሊያስከትል ሪስክ ፋክተሮቹ ከዚህ ከደም ግፊት ከምንለው ጋር ምን እንደሚያያይዛቸውም እንግዲህ ተነጋግረናል። ስለዚህ ሁላችንም ይሄ ደም ግፊት የምንለው ነገር ቀላል ነገር አይደለም። ራሱ ብቻ ሳይሆን ራሱ የሚስባቸው የተለያዩ በሽታዎች አሉ። የኩላሊት በሽታ እንዲዳርግ ያደርገናል። ምክንያቱም ቅድም እንዳልኳችሁ ደም ያጣራልን ኩላሊታችን ነው። ስለዚህ ደም ግፊት በሚኖርበት ሰዓት ወደ ኩላሊታችን በቂ የሆነ ደም አይሄድም። ኮንስትሪክት ያደርጋሉ መስሎቹ። በቂ ብለድ ወደ ኩላሊታችን አልሄደም ማለት ኩላሊታችንም ማግኘት ያለበትን ነገር አያገኝም። ልባችንም እንደዛው። ስለዚያ ጭንቅላታችን ላይ ደግሞ ስትሮኮች የመፈጠር ነገር ስለዛ በጣም ብዙ ኮምፕሊኬሽን አለው። መደሰት አይችልም፣ የሀሰው እንደ ልቡ ማዘን አይችልም። ስለዛ እነዚህ ነገሮች እንዳይከሰቱ ከተከሰቱ ባሉበት፣ ምክንያቱም ይሄ ባለበት የሚቆይ አይነት ነገር አይደለም። እንዳልኳችሁ ቅድም ፕራይመሪ የሚባል አለው፣ ሰከንዳሪ ሃይፐርቴንሽን አለው፣ ኤመርጀንሲ ሃይፐርቴንሽኖች አሉ። ስለዚህ ባሉበት ስቴጅ ላይ ለማቆየት ኢንዲቤትድ ላይ ከሆንን ወደ ኖርማሉ እንድንመልሰው፣ ፕራይመሪ ሃይፐርቴንሽን ከሆነ እዛው ፕራይመሪ ሃይፐርቴንሽን ላይ ይዘ ነው ሳይባባስ እንድንቆይ የሚሰጡን መድኃኒቶች በአግባቡና ሰዓቱን በጠበቀ መልኩ ግዴታ መውሰድ አለብን። ያልተያዝን ሰዎች ደግሞ ስፖርት በመስራት ምግባችንን በማስተካከል በየቀኑ የምንጠቀመውን የጨው መጠን በመቀነስ ግዴታ ይህንን የደም ግፊት መቀነስ ወይም ደግሞ ማጥፋት ስለምንችል እንዳይዘን ማድረግ ስለምንችል እነዚህን ጥንቃቄዎች ለእኛም ሆነ ለቤተሰቦቻችን እነዚህ ነገሮች በማድረግ ቤተሰቦቻችንን ጤና መጠበቅ እንችላለን ማለት ነው። ስለዚህ እንግዲህ የተለያዩ ጥያቄዎች ካላችሁ በኮሜንት ሴክሽኑ ላይ ማስቀመጥ ትችላላችሁ። ከዚህ በኋላም ደግሞ እንዲዳሰሱላችሁ የምትፈልጓቸው የትኛውም አይነት የጤና እክሎች
ካሉን በኮሜንት ሴክሽን ላይ አስቀምጡልኝ። የዛሬው ቪዲዮ እንግዲህ ጥቅም እንዳለው እንደተረዳችሁ ተስፋ አደርጋለሁ። መልካም ሳምንት።